እዚህ ቪዲዮ ላይ የምናየው measuring the density of irregular ሶሊድ solid ይለናል ያ ማለት ምንድነው መደበኛ ቅርጽ የሌላቸው አካላትን እፍጋታቸውን ወይም ደግሞ ደንስቲያቸውን እንዴት አድርገን ማግኘት እንችላለን የሚለው ይሆናል ማለት ነው ስለዚህ እንደዚህ አይነት ነገሮችን ለመስራት ምን ምን አይነት ነገሮችን ልንጠቀም እንችላለን የሚለውን እዚህ ጋር በደንብ አድርገን ማየት ይኖርብናል የመጀመሪያው የእንደዚህን አይነት ወይም ደግሞ ኢሬጉላር ማለት ምን ማለት ነው መደበኛ ቅርጽ የሌላቸው ማለት ነው ስለዚህ መደበኛ ቅርጽ የሌላቸው ያ ማለት ሌንግዝ ዊድዝ እና ሄትን በትክክል ለይተን የማናገኝላቸው አይነት ኦብጀክቶች ሲሆኑ ነው ለምሳሌ ድንጋይ ልትወስዱ ትችላላችሁ የድንጋይ አይነት ቅርጽ ያላቸው ድንጋይ ለምሳሌ አሁን ምንም አይነት ሌንግዝ ዊድዝ እና ሄት ብለን ልንለካው የምንችለው አይነት ነገር የለው ኢሬጉላር የሆነ ወይም ደግሞ ወጣ ገባ የሆነ ሼፕ ወይም ቅርጽ ያለው ኦብጀክት መሆኑን ይነገርና ማለት ነው ስለዚህ ልክ እንደዚህ እንደ ድንጋይ አይነት ነገሮች በሚሆኑበት ሰዓት እንዴት አድርገን መለካት የምንችለው የሚለውን በደንብ የምናይ ይሆናል ማለት ነው ስለዚህ ይሄ በሚሆንበት ጊዜ የሚያስፈልጉን ሁለት ማቴሪያሎች ወይም መሳሪያዎች አሉ አንደኛው ሚዛን ነው ሁለተኛው ደግሞ የፈሳሽን ይዘት የምንለካበት መሳሪያ ነው ወይም ደግሞ በአጭሩ የኦብጀክቱ ይዘት ለማወቅ የምንጠቀምበት ኦብጀክት ወይም መሳሪያ ይሆናል ማለት ነው ይህንን የሲሊንደር እርከን ወይም ደግሞ የይዘት እርከን እያለን ምንጠራው እንችላለን ስለዚ ኦብጀክት እንፈልጋለን ይህንን ስናደርግ አሁን ልክ እንደምታዩት መጀመሪያ ላይ አንድ ድንጋይ ያለን መዘን ነው በምን መዘንበት ጊዜ ስንት ግራም እንደሆነ ዩኒቱ በግራም ነው ሰዎች በደም ተመልከቱት የት ጋር እንደሚደርስ ስለዚህ ስንት መዘነ ማለት ነው ከዜሮ ተነስቶ 2340 ምናምን ብሎ ሄደና ስንት ላይ ቆመ ዘጠና ላይ ቆመ ማለት ነው ዘጠና ምን ግራም በግራም ነው እዚጋ ዩኒቱ የሚለካልን መሳሪያው ስለዚህ ዘጠና ግራም ሆነ ማለት ነው ስለዚህ ማሱ ስንት ነው ዘጠና ግራም ሆነ አሁን ደንሲቲ ለማወቅ ደንሲቲ ማለት ማስ ኦቨር ቮሊዩም ነው ማሱን ለቮሊሙ ስናካፍል ነው ስለዚህ ማሱን በመጠነቁስ መለኪያ መሳሪያ በሚዛን ለክተን ማሱን አወቅን በቮሊዩም መለኪያ ደግሞ ቮሊዩሙን እናገኝና ከዛ በኋላ ሁለቱን ካገኘ ደስ ያገኘ ማለት ነው በቀላሉ ይህንን በምናደርግበት ጊዜ ከዛ ቀጣይ ደግሞ ምንናደርግ አሁን ድንጋዩን ሊዩምን እንወቅ እሱን ሊዩምን ለማወቅ መጀመሪያ ውሃ እስከተወሰነ ሌቭል እንሞለዋለን ይህንን መሳሪያችንን ከዛ ለምሳሌ እስከ ስንት ድረስ ነው የተሞላው እንደምታዩት እስከ 50 ሚሊሊትር ስለዚህ ቪዋን እንለዋለን ይህንን ውሃችንን የሞላ ነው እስከ ሃምሳ ሚሊ ሊትር ድረስ ነው ከዛ በኋላ ድንጋዊ ወደ ውስጥ አስገባ ነው ምናልባትም የተለያየ ቪዲዮ ላይ የታችት ሊሆን ይችላል እንዴት አድርገን ቮሊዩም እንደምንለካ ከዛ ልክ ድንጋዩ ገባ ልክ እንደምታዩት ነው ይሄው ወጣው ውሃው ስለዚህ እስከ ድንጋዩ ቦታውን ሲያስለቀው ውሃው ወዴት ከፍ አለ ወደ ሰማንያ ከፍ አለ ማለት ነው ስለዚህ ቪቱ ስንት ሆነ ማለት ነው 80 ሚሊ ሊትር ስለዚህ የድንጋዩ ቮሊዩም ስንት ነበረ ማለት ነው ሀምሳው የውሃው ነው አይደለ ተጨማሪ ወደ ሰማኒያ ከፍ ያደረገው ድንጋዩ ነው ስለዚህ ልዩነት ነች ማለት ነው የድንጋዩ የምት ስለዚህ ቪ ማለት ቪቱ ማይነስ ቪዋን ይሆናል ስለዚህ ከፍ ያለው ሰማኒያ ደርሶ ነበረ ስለዚህ ሰማኒያ ሲቀነስ ሀምሳ አርጋችሁ ሲሰሩ ስንት ታገኛላችሁ ማለት ነው ሰላሳ ሚሊ ሊትር ወይም ደግሞ ሚሊ ሊትር ከማን ጋር አኩል ነው ሚሊ ሊትር ከሴንቲሜትር ኪዩብ ጋር እኩል ነው እዚጋ በደንብ ይህን ነገር ማስተዋል ይኖርባችኋል አንድ ሚሊ ሊትር ማለት አንድ ሴንቲሜትር ኪዩብ ማለት ነው ስለዚህ ሚሊ ሊትር ከሆነ ስንት እያለን ነው በሌላ መንገድ ሰላሳ ሴንቲሜትር ኪዩብ ነው እያለን ነው ስለዚህ ማሱን ስንለካ ዘጠና ግራም አግኝተናል ቮሊዩሙን ስንለካ ደግሞ ሰላሳ ሴንቲሜትር ኪዩብ አግኝተናል ማለት ነው ካገኘን በኋላ ዴንሲቲውን ለማወቅ ምን እናረጋለን ማለት ነው ዴንሲቲ ማለት ማስ ኦቨር አይደለም ስለዚህ ማሱ ዘጠና ነው ዘጠና ሲካፈል ለሰላሳ ስለዚህ ዘጠናን ስንት ይሰጣቸዋል ዘጠና ለሰላሳ ማለት ነው ግራም ፐር ሴንቲሜትር ኪዩብ መጣ ማለት ነው አያችሁት ስለዚህ የዛ ኢሬጉላር ሼፕድ የነበረ አንድ ኦብጀክት ወይም አንድ አካል ምን ያክል እፍጋት ወይም ምን ያክል ደንሲቲ ያለው ማለት ነው ሶስት ይሆና ማለት ነው ሶስት ምን ሶስት ግራም ፐር ሴንቲሜትር ኪዩብ ስለዚህ በአንድ ሴንቲሜትር ኪዩብ ውስጥ ሶስት ግራም መመዘን የሚችል ማስ ይኖረዋል የሚለውን የሚነግረን ነው ውሃ እንደሚታወቀው አንድ ግራም ፐር ሴንቲሜትር ኪዩብ ነው ስለዚህ ይሄ ነገር ግን ምንድነው ማለት ነው ከ አንድ በላይ የሆነ ነው ያ ማለት ወደ ሶስት ግራም ፐር ሴንቲሜትር ኪዩብ አካባቢ መሆኑን በትክክል መረዳት እንችላለን ማለት ነው ስለዚህ ይህንን አየን እዚህ ጋር የምናየው ሜሪንግ ደንሲቲ ኦፍ ሊክዊድ ወይም ደግሞ የፈሳሽን ፍጋትስ እንዴት ነው መለካት የምንችለው የሚለውን ደግሞ እናያለን ማለት ነው ስለዚህ ፈሳሽ የራሱ የሆነ እፍጋት ወይም ደግሞ ደንሲቲ ሊኖረው ይችላል ስለዚህ እሱን እንዴት ልንለካ እንችላለን የሚለውን ስናይ አሁንም እዚህ ጋር ምን ያስፈልገና ማለት ነው የመጠነቁስ መለኪያ ግራም ወይም ደግሞ ይችኛ ሚዛን እያልን የምንጠራት እና እሷን ና ከዛ ደግሞ ቮሊዩሙን ለመለካት የሚጠቅመን የቮሊዩም መለኪያ ሲሊንደር ያስፈልገናል ማለት ነው ስለዚህ እነሱን ነው የምንጠቀመው ልክ የመጀመሪያ ስራችን የሚሆነው ምንድን ነው ሚዛኑ ላይ አሁን በአጭሩ ለመስራት ለመስራት ሚዛኑ ላይ ልክ ይህንን የፈሳሽ መለኪያ መሳሪያን ቁጭ ታረጉታላች ባዶውን ነው ስለዚህ የእሱ ሚዛን ተወስዳላቸሁ አሁን ስንት መዘነ እዚጋ ሀያ መዘናል ሀያ ምን ሀያ ግራም ይሄንን ኤም ዋን ኤም ዋን ማለት እዩ እዚጋ ፈሳሽ አልገባበትም እቃዋ ብቻ የራሷ የሆነ ክብደት ስለሚኖራት ሚዛኑ ላይ ስታስቀምጡት ሀያ ግራም ያክል ከፍ አደረገ ማለት ነው ወይም ደግሞ ሀያ ግራም መዘነ ማለት ነው ከዛ በኋላ ይህንን ካደረግን በኋላ ውሃ እንጨምርበታለን። ውሃውን በምትጨምሩበት ሰዓት ደግሞ ስንት ደረሰ ማለት ነው አጠቃላይ ምንሆነ ማለት ነው ሃምሳ ግራም ይህንን ኤምቱ በለው እዚ በደንብ አስተውሉት አሁን ኤምቱ ማለት የምንና የምን ድምር ነው ውሃውና እቃው አንድ ላይ ሲደመር 50 ግራም ሆነ አይደለም የውሃው ብቻ ስንት ነው ብትባሉ ወይም ደግሞ የዛ ፈሳሽ አሁን እዚህ ጋር ውሃ ላይ ሆን ይችላል ማን ለፈሳሽ መለኪያ ስንት ተጠቀመን ያለ ነው ስለዚህ ፈሳሽ ፈሳሽ ነው ብለን ውሰድ ስለዚህ የዚህ ፈሳሽ ማሱ ስንት ነው ብትባሉ የምኑን መቀነስ አለባቸው የእቃውን ማስ መቀነስ መቻል አለብን አይደለ መጀመሪያ ላይ ምክንያቱም የመያዣውን ስትቀንሱት ነው የፈሳሹን ብቻ የምታገኙት ከዛ ቮሊዩሙ ስንት ሆነ ለኮ አሁን ይጨምርነው እስከ ምን ድረስ ነው እስከ ምን ሚሊ ሊትር አርባ ሚሊ ሊትር ማለት ደግሞ አንድ ሚሊ ሊትር ሴንቲሜትር ኪዩብ ጋር ተመሳሳይ ስለሆነ 40 ሴንቲሜትር ኪዩብ ትሆናለች ማለት ነው ስለዚህ ይህንን ስትሰሩት አሁን ማሱ ስንት ነው ከተባለ የዛ ፈሳሽ ነገር 50 ግራም ሲቀነስ የመያዣው አይደለ የመያዣው ደግሞ 20 ግራም ነበር ስለዚህ ኤምቱ ሲቀነስ m ስንት ማለት ነው ከ ላይ 20 ሲቀነሱ ይሆናል ግራም ስንት ነው ተብለናል ስለዚህ ደግሞ ሴንቲሜትር ኪዩብ ነው ስለዚህ ስለሆነ ዴንሲቲ ማለት ማስኦቨር ኦቨር ቮሊዩም አይደለም እናደርገው ስለዚህ ደንሲቲ ኢዝ ኢኳል ቱ ግራም ሲካፈል ለስንት እናደርጋለን ማለት ነው ለ ሴንቲሜትር ኪዩብ አደረግ ማለት ነው ከዚ 1 ዋ ሲካፈል ለአራት 4 ለአራት ብታካፍሉት ስንት ነው የሚመጣው በስልክ ማካፈል ትችላላችሁ ወይም በቁልቁል ብታካፍሉት ነው የሚሆነው ስለዚህ ስንት መጣ ማለት ነው 0.75 ግራም ፐር ሴንቲሜትር ኪዩብ አገኘ ማለት ነው እንግዲህ ያስቡት ይሄ የፈሳሹ ምንድነው ማለት ነው እፍጋት ነው ወይም ደግሞ ዴንሲቲው ነው ማለት ነው ይህንን ለማግኘት ግን ምን ነው ሚዛን ተጠቅመናል ሁለተኛ ነገር ደግሞ የይዘት መለኪያ ሲሊንደር ተጠቅመናል ወይም ደግሞ ቱቦ ተጠቅመናል ማለት ነው ያደረግነው ምንድ ነው ልክ መጀመሪያ ሲሊንደሩን ሚዛኑ ላይ ያስቀመጥን ነበረ ስለዚህ እቃው በራሱ ሀያ ግራም መዘነልን የእሱን ሚዛን እንወስዳለን ወይም የእሱን ቫሉ እንወስዳለን ከዛ በኋላ የምንፈልገውን ፈሳሽ እዛ ውስጥ እንጨምረዋለን ፈሳሹን እስከምንፈልገው ቮሊዩም እስከምንፈልገው መጠን ድረስ እንጨምራለን አሁን በዚህ ኬዝ እስከ አርባ ሚሊ ሊትር ወይም እስከ ሴንቲሜትር ድረስ ከፍ እንዲል ነበረ ከዛ በኋላ አጠቃላይ የቮሊዩም ወይም የመያዣ እቃውን ማስ አጠቃላይ ሚዛኑ የሚነግረን ስለሆነ አጠቃላይ ማሱን እናገኛለን በዚህ ኬዝ 50 ግራም ሰጥተን ከዚህ ላይ የእቃውን ስትቀንሱ የፈሳሹን የፈሳሹን የሚመዝነውን ማስ ታገኛላችሁ ኬዝ ያስናደርገው ግራም ሆነ ቮሊዩሙ ደግሞ ሴንቲሜትር ኪዩብ ነበረ ስለዚህ 30 ለ40 ስናካፍለው 0.75 ግራም ፐር ሴንቲሜትር ኪዩብ መጣ ማለት ነው ይቺ ማለት በአንድ ሴንቲሜትር ኪዩብ ውስጥ 0.75 ግራም የሚያክል መመዘን የሚችል ፈሳሽ ነው ያላን ያለው ይሄ ከውሃ ጋር ስታነጻጽሩት የውሃ ስንት ነው አንድ ነው አንድ ግራም ፐር ሴንቲሜትር ኪዩብ ነው ይሄ ደግሞ 0.75 ከአንድ በታች ነው ማለት ነው ከአንድ በታች ስለሆነ ከውሃ አንጻር ስታዩት ቀላል ነው የሚሆነው ማለት ነው ውሃው ላይ ቀላቅላችሁ ብታስቀምጡት ውሃው ላይ ይንሳፈፋል ማለት ነው ይሄ ፈሳሽ የምንለው ነገር ከአንድ በላይ ከሆነ ደግሞ ውሃውን ወደ ላይ ያደረገውና እሱ ወደ ስር የሚዘቅጥ ይሆናል ማለት ነው ስለዚህ በዚህ መልኩ ማግኘት እንችላለን ነገር ግን ራሱን የቻለ የፈሳሽ መለኪያ መሳሪያ አለን አሁን በተጠቀምነው ወይም ደግሞ አሁን ብሄድንበት ፕሮሲጀር በቀላሉ መለካት እንችላለን ወይም ደግሞ ደንሲቲ ኦፍ ሊኩድ ስ ባይ ሃይድሮሜትር ይለናል ሃይድሮሜትር የምትባል ልክ እዚህ ጋር የምታያትን አይነት ቅርጽ ያላት ኦብጀክት ወይም ያላት መሳሪያ አለች እቺ መሳሪያ ምንድነው የምትነገር ማለት ነው የአንድን ፈሳሽ ምኑን ይነግረና ማለት ነው እፍጋቱን ይነግረናል ምን ያክል እፍጋት እንዳለው በቀላሉ ሊነገረን የሚችል የማቴሪያል ወይም ደግሞ የመሳሪያ አይነት ናቸው የሚሆነው እላያቸው ላይ ልክ እንደምታያቸው እንደዚህ አይነት ጽሁፎች የተደረደሩ ጽሁፎች ይኖሯቸኋል ሌቭል የተደረጉ ማለት ነው አንድ ዜሮዘጠኝ ዜ ከአንድ ጀምሮ ላይ እየቀነሰ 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 ነው የሚሄደው ይህ እንዴት አድርጎ ነው ሊለካልን የሚስለው የሚለውን እዚህ ጋር አንድ ፈሳሽ ያ ማለት እፍጋቱ ምን ያክል እንደሆነ ወይም ደንሲቲው ምን ያክል እንደሆነ የማናውቀው ፈሳሽ አለን ከዛ እዛ ፈሳሽ ውስጥ ይችን አካል ምን ማለት ልክ እንደዚህ እንለቃታለን። ልክ ወደታች ስንለቃት እንለቃት የተወሰነ ከሄደች በኋላ ልክ እዚህ ጋር ይቆማል ልክ እዚህ ሲቆም አሁን የፈሳሹ ሌቭል ወይም ደግሞ ፈሳሹ ያለበት ቦታና ይሄኛው ስንት የሚለው ቁጥር ላይ ነው የተገናኘው 0ነጥብ 0.85 ላይ ያያችሁት ስለዚህ 0.85 ሆነ ማለት ያፈሳሽ ፈሳሽ ምንድነው ማለት ነው ያ ፈሳሽ ደንሲቲው 0.85 ስምንት አምስት ግራም ፐር ሴንቲሜትር ኪዩብ የሚያክል ደንሲቲ ያለው የሚለውን ይነገረናል ከዛ አሁንም በዚቹ መሳሪያ ሌላ ፈሳሽ አለ እንደሞ እዚህ ጋር እዛ ፈሳሽ ውስጥ እንደዚህ ከተተናት በምን ከተተው ጊዜ እዚህ ጋር አዩት ስንት ላይ ነው የቆሙ 0.75 ላይ ቆሙ 0.75 ምን ነው ማለት ነው 0.75 ግራም ፐር ሴንቲሜትር ኪዩብ የሚያክል ምን አለ ማለት ነው እፍጋት ያለው ፈሳሽ ነው እዚህ እቃ ውስጥ ያለው የሚለውን ነገረን ማለት ነው ሌላ ደግሞ ነው ሰድ እንደዚህ ከዛ እዚህም ጋር ልክ ይሄንን ኦብጀክት ስንከታት ስንት ላይ ቆመች አንድ ላይ ቆመች አንድ ግራም ፐርሴንቲሜትር ሴንቲሜትር ኪዩብ አንድ ግራም አሁን ብዙ ጊዜ የውሃ ደንሲቲ አንድ ግራም ፐር ሴንቲሜትር ነው ስለዚህ ይሄ ፈሳሽ ውሃ ነው ማለት ነው የፈሳሹ ደንሲቲ እየቀነሰ በመጣ ቁጥር ኦብጀክቱ ወደ ውስጥ ይገባል አያችሁት ኦብጀክት ወደ ውስጥ መስጠም ወይም ደግሞ ወደ ውስጥ መግባት ይችላል ማለት ነው ግን ደንሲቲ በጣም ትልቅ ከሆነ ግን እዚህ ላይ አድርጎ ያንሳፍፈዋል ማለት ነው እዚህ ጋር ካያችሁት የመጀመሪያው ዜሮ 0855 ነበረ ከዛ ሁለተኛው 0775 ነው ከነዚህ ውስጥ አሁን በጣም ትንሽ ደንሲቲ ያለው የትኛው ነው መሐለኛው ነው አይደል 0775 ነው እነዚህን ፈሳሾች አንድ ቢኬር ውስጥ ብንቀላቅላቸው እንዴት ይሆናል ማለት ማደራደራቸው ልክ እንደዚህ ይሆናል በጣም ትልቅ ደንሲቲ ያለው ወደ ስር ይሆናል ትልቅ ደንሲቲ ያለው ውሃው ነው እንደምታዩት ነው አንድ ነው ያለው ስለዚህ አንድ ይሆናል ከዛ ቀጣይ ያለው ደግሞ ይሄኛው ፈሳሽ ነው 0.85 የሚመዝነው ፈሳሽ ማለት ነው እሱ ከላይ ይሆንና ከዛ መጨረሻ ላይ ደግሞ ይሄኛው ምን ይሆናል ማለት ነው 0.75 ሚሊ ደግሞ ከላይ ይሆናል አሁን ይሄን ነው ብዙ ጊዜ አሁን ዘይትና ውሃን ብታቀላቅሏቸው ዘይቱ ውሃው ላይ ይንሳፈፋል እንደዛ የሚንሳፈፍበት ምክንያት ምንድነው የዘይቱ ደንሲቲ ከውሃው ደንሲቲ ስለሚያንስ ነው ማለት ነው ስለዚህ የዘይቱ ደንሲቲ ትንሽ ስለሆነ ውሃው ላይ ይንሳፈፋል የውሃው ደንሲቲ ልክ ስለሆነ ደግሞ ወደታች ይሆናል ማለት ነው ልክ እንደዛው ሰዶች አሁን ይሄንንም ስታዩት የውሃው ደንሲቲ ከታች ይሆናል ከዛ ከሱ ትንሽ ከፍ ያለው መሃል ላይ ይሆናል በጣም ትንሽ ወይም ደግሞ እፍጋቱ ትንሽ ሆኖ ደግሞ ከላይ ይንሳፈፋል ማለት ነው። ስለዚህ እዚህ ጋ እዚህ ቪዲዮ ላይ በደንብ ያስተዋልነው ነገር ምንድነው ኢሬጉላር የሆነ ሼፕ ኦብጀክቶች በሚሰጡ ጊዜ እንዴት አድርገን ነው እፍጋታቸውን መለካት የምንችለው የሚለውንም በደንብ አይተናል ከዚህ በተጨማሪ ደግሞ ፈሳሽ በሚሰጥን ጊዜ ደግሞ የዛን የፈሳሽ ደንሲቲ ለማወቅ በምንፈልግበት ጊዜ በምን አይነት ሜትር ማወቅ እንችላለ የሚሉትን በደንብ አይተናል ማለት ነው ስለዚህ የፈሳሽን ደንሲቲ ለማወቅ የምንጠቀምበት መሳሪያ ሃይድሮሜትር እንደሚባልም አይተናል ከዚህም በተጨማሪ ግን ሚዛንንና የቮሊዩም መለኪያ እርከን ወይም ደግሞ ቱቦን በመጠቀም ደግሞ አንድ ላይ እነሱን ሁለቱን አቀናጅትን በመጠቀምም ደግሞ እንዴት አድርገን የአንድን ፈሳሽ ወይም ደግሞ ኢሬጉላር የሆነ ፈሳሽን ባይሆድ ሶሊድ ኦብጀክት እንኳን ቢሆን ኢሬጉላር ሼፕ ያላቸውን ኦብጀክቶች ሁሉ እንዴት አድርገን ደንሲቲያቸውን ወይም እፍጋታቸውን ማግኘት እንችላለን የሚለውን በዚህ ቪዲዮ በደንብ አይተናል ማለት ነው ስለዚህ ተጨማሪ ቪዲዮዎችንም እያያችሁ ለእንደዚህ አይነት ነገር ያላቸውን እውቀት ማዳበር ትችላላችሁ ስለዚህ ሰላም ቆዩ